በአፍሪካ ኮንፌዴሬሽን ካፕ ቅዱስ ጊዮርጊስ የጋቦኑን ማንጋ ስፖርትን በሰፊ ልዩነት በማሸነፍ ወደ ቀጣይ ዙር አለፈ። የቅዱስ ጊዮርጊሱ አሰልጣኝ ዳንኤሎ በውጤቱ መደሰታቸውን ገልጿል። የጋቦኗቻቸው ተበልጠን ተሸንፈናል ብለዋል። ዮናስ ኃይለመስቀል አፍሪካ ኮንፌዴሬሽን ካፕ ነበር ኢትዮጵያዊ ቅዱስ ጊዮርጊስ ከጋቦኑ ማንጋስፖርት ክለብ ጋር የተገናኙት። ጋቦን ላይ ተደርጎ በነበረው ጨዋታ 1-0 ያሸነፈው ቅዱስ ጊዮርጊስ በተሻለ ራስ መተማመን ጨዋታውን ጀምሯል። ከግብ ጠባቂ ሮበርቶ ዶንኮራንስ ተስካ አጥቂ አዳነ ግርማ ድረስ ድንቅ እንቅስቃሴ በቅዱስ ጊዮርጊስ በኩል ታይቷል። በኢንተርናሽናል ጨዋታዎች መልካም አቋም ያሳየ የሚገኘው አዳነ ግርማ በአንድ ደቂቃ ልዩነት ማስቆጠራቸው ሁለት ጎሎች ቅዱስ ጊዮርጊስ 2-0 እየመራ ረፍቶቷል። ከረፍት መልስም የበላይነቱን ያስጠበቀው ቅዱስ ጊዮርጊስ ያሬድ ዝናቡ ባስቆጠራት ግሩም ጎል መሪነቱን ወደ 3-0 አሰፋ። በለቱ ጨዋታ ጥሩ ከተንቀሳቀሱ ተጫዋቾች አንዱ ተቀይሮ የገባው ሱሌማን ማመር ነው። ሱሌማን ያቀበለውን ኳስ በመጠቀም አዳነ ግርማ ሃትሪክ የሰራበትን ጎል ማስቆጠር ችሏል። ከጨዋታው በኋላ ስታይታቸውን የሰጡት የቅዱስ ጊዮርጊሱ አሰልጣኝ ዳንኤሎ በሰፋ ጎል ልዩነት በማሸነፋችን ደስተኛ ነኝ። ተጫዋቾቻችን ባሳዩት ድንቅ አቋም ተደስቻለሁ። ለኔ ሁሉም ጥሩ ነበሩ። የዛሬው ድል ለቀጣይ ጨዋታዎች በራስ መተማመን ይፈጥርልናል ብለዋል። የማንጋ ስፖርት ክለብ አሰልጣኝ ሜዳርድ ሊሳዲሱ በበኩላቸው difficult for us because we lost at home for today we try to በቅዱስ ጊዮርጊስ የተሸነፈው ሙሉ ለሙሉ ተበልጠን ነው። በተለይ በሜዳችን ተሸንፈን መምጣታችን ጨዋታውን ከባድ አድርጎብ። ቅዱስ ጊዮርጊስ ጠንካራ ክለብ ነው። በስታዲየም የተመለከተው ሜዳ ፈሰጣ ስርዓት ማራኪ ነው በማለት አስተያየት ሰጥቷል። በለቱ ግሩም ግን ማስቆጠር የቻለው ያሬድ ዝናቡ ቡድኑ ባስመዘገበው ውጤት መደሰቱንና ጎል ማስቆጠሩም የፈጠረበትን ስሜት ገልጿል። ያው ኢንተርናሽናል ብቻ አይደለም ጎል እንኳን ጌም ላይ አይደለም ትሬኒንግ ላይ ስታገባ ምን ያህል እንደምትረካ ታውቃለህ። እና በማግባቴ እጅግ በጣም ተደስቻለሁ። እና ደስ ብሎኛል በጣም ነው። አዳነ ግርማ በጠቅላላው ማንጋ ስፖርት ላይ 4 ጎሎችን አስቆጥሯል። በውጤቱ የተሰማውን ደስታ እንዲገልጿል። ያው ጥሩ ነበር። በጥሩ ጨዋታና በጥሩ እንቅስቃሴ 4-0 አሸንፈናል። በጣም ደስ ብሎኛል። የቅዱስ ጊዮርጊስ ቀጣይ የኮንፌዴሬሽን ካፕ ተጋጣሚ የቱኒዚያው ክለብ አፍሪካን ይሆናል።